ሰላም፣ ዛሬ ደግሞ የምንሰራው ምሳ፣ ቀላል ምሳ የሆነ ብራውን ራይስ በእንቁላል ና በሽንኩርት ሶርስ የሌለው ቀለል ያለ ምግብ ማለት ነው። ያ የሚያስፈልገን ይህ ነገር ይሄ ነው። ስለ ሩዝ ትንሽ ማለት እፈልጋለሁ። ከሩዝ ምን እንደምናገኝ፣ ከሩዝ የምናገኘ ማግኒዚየም እናገኛለን። በጣም ኒውትራል የሆነ ኦይል እናገኛለን። ክብደት ለመቀነስ በጣም ይረዳል። አንቲ ኦክሲደንት ሀይ የሆነ እናገኛለን ከብራውን ራይዝ ማለት ነው። ከእንቁላል ደግሞ እንቁላል ብዙ ጥቅም አለው። ጥቂቶቹ ነው የምናገረው። ፕሮቲን እናገኛለን፣ ኒውትረም እናገኛለን፣ ቪታሚን ሲ፣ ቪታሚን ኤ፣ ቪታሚን ኢ፣ ቪታሚን ቢ 12 እናገኛለን። በጣም አይረን ፕሮብሌም ካለብን እሱን ለመቀነስ ይረዳናል። ክብደትን ለመቀነስ ይረዳል። ያ የጭንቅላት ጤንነታችንን እንዲጠበቅ ይረዳል ማለት ነው። አሁን እንደምታየው ሽንኩርቴን ጎረድ ጎረድ አርጌ ጥጃለሁኝ። በጣም ትንሽ ኦይል አርጌ፣ በጣምም አላበስለውም። ሩዜም ኦልሬዲ ጥጀዋለሁኝ። ሩዝን የማበስለው ሁልጊዜ ሩዝ አንድ ኩባያ ሩዝ ካደረስኩት እንዳያችሁት ሁለት ኩባያ ውሃ ነው የማደርገው። ሁልጊዜ እንደዛ ነው የማበስለው። በጣምም አይበስልም፣ በጣምም ጠንካራም አይሆንም ማለት ነው። ሽንኩርቴ እንደዚህ በስሎልኛል። ትንሽ ይቀረዋል። እንደዚህ አበስለውና በጣምም አላበስለው፣ ከዛ ተመልሼ እመጣለሁ። ይህን ይመስላል። ከበሰለ በኋላ በጣምም አላረረም። ሩዜም ይሄን ይመስላል። በጣምም አልበሰለም፣ በጣምም ጠንካራም አይደለም። ይህን ይመስላል። እንቁላል ደግሞ እንደዚሁ አንድ እንደዚህ ጠብሸዋለሁ። ኖርማሊ እንደዚህ ነው የሚበላው፣ ግን እንደዚህ በጣም አስኳሉ እንትን እየወረደ መብላት አልፈልግም። እኔ ትንሽ አበስለዋለሁኝ። አብስዬው ይሄን ይመስላል። አቅርቤው ይሄን ይመስላል። ተመገቡት። ቆንጆ ምግብ ነው። ቻው። ሌላው ደግሞ ይዤ የመጣሁት ስፒናች ነው። ስፒናች በሻምፒዮን እና በፈረንጅ ቃሪያ እና የእኛን ቃሪያ አድርጌን የሰራሁት ተከታተሉኝ። ስፒናች የምናገኘው ትንሽ መናገር ፈልጋል ስለ ስፒናች። ስፒናች በጣም ብዙ የሆነ አይረን አለው። ቪታሚን ኤ፣ ቪታሚን ኬ፣ ቪታሚን ሲ አለው። ሂሞን ሲስተማችን እንዲስተካከል ያደርጋል። ጤነኛ ቆዳ እንዲኖረን ያደርጋል። በሽታን የመከላከል አቅም አለው። በጣም ሎ የሆነ ካሎሪ ነው ያለው እና ደግሞ በጣም ሀይ የሆነ ኒውትሪም እናገኝበታለን። ሌላው ደግሞ በጣም ሀይ የሆነ አንቲኦክሲደንት አለው። ይሄ ነው በጣም አሪፉ እና ይህን እናገኛለን ማለት ነው። ወደ አሰራሩ እንሄዳለን አሁን። ሌላው ደግሞ ያዘጋጀሁት ሻምፒዮን ነው እና የፈረንጅ ቃሪያ እና የእኛን የአበሻ ቃሪያ የሚያቃጥል ነው ያደረኩበት። ትንሽ ሌላ ጨው ነው የሚያስፈልገን። ቁንዶ በርበሬ ያስፈልገናል። ዘይት ያስፈልገናል። በቃ ይሄ ነው የሚያስፈልገን። አሁን በቃ ወደ አሰራሩ እንሄዳለን ማለት ነው። ሌላው ደግሞ የረሳሁት የሚያስፈልገን አንድ ራስ ሽንኩርት ያስፈልገናል። እንደዚህ ሽርሚሪ ነው የሚባለው፣ እንደዛ ከትፌዋለሁኝ። ድስቴ ላይ አርጌዋለሁ። ድስቴ ላይ አርጌ እኔ ስፕሬ ነው የምጠቀመው፣ ዘይት ትንሽ ያ ነው የምጠቀመው። ካስፈለገ ላይ መጨረሻ ላይ ኦሊቭ ኦይል እጠቀማለሁ ማለት ነው። እና እንደዚህ አብስየዋለሁኝ። አሁን ከበሰለ በኋላ አሁን ሻምፒዮን ጨምራለሁኝ። ሻምፒዮን ትንሽ ደቂቃ ነው፣ ሁለት ደቂቃ ቢያ እንደዚህ አማስለው እና ትንሽ አንድ ለደቂቃ ከቆየልኝ በኋላ እዛ ቃሪያና ቀይ ቃሪያ እንጨምራለሁኝ። ቀዩ ቃሪያ ለማጣፈጭ ያለው ነው። ይህንንም አንድ ደቂቃ ወይም አንድ ደቂቃ ከግማሽ ትንለው እና እዛ ቀጥታ ሻምፒዮን የማስገባው ማለት ነው። ማንኛውም ስፒናች ማለት ነው። ስፒናችን አስገባለሁ። ሁለት ስር ስፒናች ነው፣ ግን ያው ትንሽ ሲበስል እንትን ይላል ማለት ነው። ምሽሽ ስለሚል ልክ እንደ ጎመ ድስቱም ያው ሞላ ቢልም በኋላ ያው ትንሽ ነው የሚሆነው። እንደዚህ አድርጌዋለሁኝ። ከዛ ከተቻለ ትንሽ ማማሰል ነው፣ በእንፋሎ ስል አድርገዋለሁ ማለት ነው። ከበሰለ በኋላ ይሄንን ይመስላል። ስፒናች ብዙ መብሰል የለበትም ቪታሚኑ ስለሚጠፋ። አሁን እንዴት እንደምናቀርበው እናያለን ማለት ነው።
እዚህ ጋር ሳረሳው ኦልሬዲ ከበሰለ በኋላ ጨውና ቁንዶ በርበሬ ጨምራለሁ። ካስፈለገ ደግሞ ትንሽዬ ኦሊቭ ኦይል። ከዛ በቃ ማውጣት ነው ማለት ነው። ሳቀርበው ደግሞ ይሄንን ይመስላል። ተመገቡት። በጣም አሪፍ ምግብ ነው። መልካም ጊዜ።